ከባድ የሆነ ውጥረት በአሁኑ ሰዓት እየተፈጠረ ይገኛል። እንግዲህ ቆስቁሳ ቆስቁሳ እሳቱን ሁላ አንድደዋለች ሜላት ማለት ነው። ማን ነው ቤተሰቡን በአደባባይ አውጥቶ ያዋረደው? ሩታ ናት ወይስ ሜላት? ሰላም ጤና ይስጥልኝ። ውድና የተከበራችሁ የአትናትሮን ስቱዲዮ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ከእናንተ ጋር የምናወራውና የምንሰማቸው በርካታ ነገሮች አሉ። ቻላኝ ሰብስክራይብ ሳታደርጉ የምታደምጡ ካላችሁ ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ ጋበዝኳችሁ። ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉ። ቪዲዮን ከወደዳችሁ ላይክ አድርጉ። እንደሚታወቀው እንግዲህ ሜላት አሁንም ያው በቅኔና በአሽሙር እየመጣች ትገኛለች። በጣም በሚገርም ሁኔታ ደግሞ ሩታም ሆነች የአብርሽ ቤተሰቦች በሚገርም ሁኔታ ታግሰዋት ነበረ። በጣም ታግሰዋታል። በነገራችን ላይ ሳላደንቃቸው አላልፍም። አንድ ጥያቄ ያለኝ በነገር በአደባባይ ላይ ቤተሰቡን አውጥቶ በአደባባይ ያዋረደው ማን ነው? ሩታ ናት ወይስ ሜላት? እንደኔ ራሷ ሜላት ናት ነው የምለው። እናንተ ማን ነው ትላላችሁ? ምክንያቱም ሩታ የራሷ ስህተት ቢኖራትም ከነ ስህተቷ ነገሮችን ግን እፍን አድርጋ በአደባባይ ሳታወጣ ነበር የነበረችው። ነገር ግን የተዳፈነውን ነገር ሜላት ምናልባት ሰው ሁላ ተቀብሎ ወደ እኔ ይመጣል አድማጭ ይኖረኛል ብላ ይመስለኛል እንግዲህ ቤተሰቦቿን ከፍ ዝቅ አድርጋ በአደባባይ ያዋረደቻቸው ራሷ ሜላት ነች ማለት ነው። ምክንያቱም የማን ልጅ ትሁን፣ ምን አይነት ቤተሰብ ይኖራት፣ እንዴት ትሁን እንኳን ሰው የሚያውቅ ሰው የለም። ከሩታ በስተቀር በሷ በኩል አንድ የሚወጣ አልነበረም። እና እንግዲህ የቅናት መንፈስ አነሳስተዋት፣ ዛሬ ግን የማትወጣበት ትልቅ ባህር ውስጥ የገባች ይመስለኛል ሜላት። የአብርሽ ቤተሰቦች ደግሞ በርካቶቻችሁ ደግሞ የምትሳደቡም አላችሁ። በነገራችን ላይ እኔ ትልልቅ ቤተሰቦችን ባትናገሩ ጥሩ ነው ብዬ እላለሁኝ። ስህተት እንዳላቸው እናውቃለን። ነገር ግን ደግሞ እናት አባት ምንም የሚያውቁት ነገር የለም ስለ ሶሻል ሚዲያ። የአብርሽ እናትን ብትሆን ሩታን ሲያስተዋውቃት አብርሽ የምታውቀው ታሪክ የለ ይሆናል። ጓደኛ አለኝ ብሎ ካላንድ ወንድ ልጅ ምንም ደስ ነው የሚለው አይደል? ለቤተሰብ ለሴት ልጅ ሲሆን ነው እንደዚህ ልክ እንደ ሩታ ከባዱ ነገር ማለት ነው። ስለዚህ የአብርሽ ቤተሰቦች የሚያውቁት ታሪክ የለም። ካስታወሳችሁ ከአሁን በፊት አባቱን ሊያስተዋውቃት እንትን ብሎ የሆነ ሰዓት ከዛ በርቀት ስታውቀው ስታይ ሩታ የአብርሽን አባት እምቢ ብላ የቀረችበት አጋጣሚ ነበር። እና እንግዲህ እስከዛ ድረስ የሚያውቁት ታሪክ የለም። ጓደኛ እንዳለች ነው እንጂ የሚያውቁት። እንደዚህ የሆነ ወይ ስህተት ይኖረው ወይ ደግሞ እነሱ የቀልድ ይሁን ግንኙነታቸው፣ ለስራ ይሁን ግንኙነታቸው የሚያውቁት ታሪክ የለም። የሩታ ቤተሰብ ግን ይህ አካሂዷን ያውቁ ነበረ። ያንን የሚያውቁትን ነገር ነው አፍነው ይዘው ራሳቸው ፈቅደው ከላኳት በኋላ እንደገና ደግሞ ዝነኛና በስመጥር ስትሆን እንደገና ጥቅም ነገር አታለላቸውና በተለይ እነሱ የሚያውቁት ነገር የለ ይሆናል። ምናልባት ግን ልጅቷ ሶሻል ሚዲያውን ስለምታውቀው አንዳንዶቻችሁም ደግሞ ከዚህ ወደዛ ነገር የምታቀብሉም አላችሁ፣ የእሷ ደጋፊዎች ማለት ነው። ስለዚህ ጎዳችኋት እንጂ አሁን ላይ አልጠቀማችኋትም። ስለዚህ የአብርሽ ቤተሰብ ሙሉ ቤተሰብ ውሸታም ነው የምትሉ ሰዎች ተው አትበሉ። ምንም ይሄ ማለት ፕራንክ የሚባለውን ነገር እንኳን ጋሽዬ ታውቃላችሁ እንደሚቆጣ። በነገራችን ላይ እኛም አባታችንን ጋሽዬ ነው የምንለው እና ጋሽዬ ሲባል የሆነ ነገር ድንግጥ እላለሁ ማለት ነው። ስለዚህ እነ ጋሽዬ የሚያውቁት ነገር የለም እና እነሱን አትውቀሱ ነው። በነበረው ሁኔታ እንኳን ሚላት ራሷ በአንደበቷ ተናግራለች። እንዴት እንደዚ አይነት ነገር ያደርጋል ብሎ አባቱ ተቆጣ ብላለች። ስለዚህ ቤተሰብን አትውቀሱ ለማለት ፈልጌ ነው። እንግዲህ እንደሚታወቀው መታለች ያደበረበች ነው፣ ነገሮቿን እያዘነበቻቸው ነው። ሩታ ስለ እሷ ምንም የተናገረችው ነገር የለም። አንዳንዴ ምን አለ ለሚያልፍ ቀን የማያልፍ ቃላት ትናገር። አሁን ሚላት ይሄ የተናገርሽው ነገር ሁሉ እንግዲህ አስቀምጠሸዋል። አንቺ ጋር እንኳን ብታጠፊው፣ ሰላም ሆናችሁ ብትሆኑ፣ ብትታረቁ ከዛ በኋላ ልታጠፊው ትችያለሽ። ግን ሶሻል ሚዲያ ላይ በየቦታው ስለተበታተነ አይጠፋም ያንቺ ነገር እና በኋላ ላይ ዞራችሁ አንድ ልትሆኑ ግን በጣም በርካታ ነገሮች መናገርሽ ለአንቺ ጥሩ አይሆንም ብዬ አስባለሁ። ስለዚህ ነገሮችን ሰከን አድርገሽ ብታዳምጫቸው ወይም ደግሞ ዝምታሽን ብትመርጭ፣ አለያ ደግሞ የራስሽ ስራ ካለ የራስሽ ሀሳብ ውይይት ነገር ምን ብናደርግ ነው የሚሻለው፣ በምን አይነት መልኩ ነው የሚስተካከለው ብለሽ ብትመጪ ጥሩ ነበረ። ስለዚህ አሁን ግን ነካክተሽ ነገሮችን ሁላ ቆሳቁሰሽ አሁን ላይ መንደጃው ጫፍ ላይ ደርሷል እና ሁሉም ዝምታውን ሰብሮ የራሱን ዝግጅት አጠናቆ ምላሽ እና አንገትሽ ልትሰብሪበት የሚያደርግሽ ነገር ሊፈጠር እንደሆነ ያው ታውቂያለሽ ብዬ አስባለሁኝ። የአብርሽ ቤተሰቦች እንግዲህ በብዛት ዝምታቸውን መርጠዋል። ማንም አልቀራትም ስትሳደብ፣ ማንንም አልቀራትም በጎን በአሽሙር ስትናገር እና ይሄ ነገር ደግሞ ከባድ ነው። መናገር ካለብሽ ልጁን መናገር ካለብሽ ስህተት የሰራውን አካል
ያለዛ ግን ደግሞ አልፈሽ ተርፈሽ ከባድ እርምጃ ወስደሻልና፣ ስለዚህ እንግዲህ ምላሽሽን ጠብቂ ነው የምለው። ያው የአብርሽ ቤተሰቦችም እንግዲህ እህቶቹ ከዚህ በላይ ዝምታችን ይበቃል ብለው ዝግጅታቸውን እንደጨረሱ ሰማሁኝ ማለት ነው። እና ገርሞኝ ነው ቀን ላይ ያው እንግዲህ አብርሽ ማታ ላይ የሚለቀው ቪዲዮ ይኖራል፣ እዛ ላይም ትመለከቱታላችሁ። የራሱ ሀሳብ ሊኖራት ትችላለ ሩታ። ኤልዱና የኤልዱ ታላቅ እህትም አለች እንግዲህ እነ የተንቢ ሆነው ሀሳባቸውን በውይይት ጨርሰው ስለዚህ ምላሽ ሊያጠጧት መጥተዋል ማለት ነው። እንግዲህ ቻዩ ነው ቻዩ የተንጣጣሽውን ያክል ሊያንጣጥሽ መጥተዋል ማለት ነው። ከዚህ በኋላ ምን ይፈጠራል የሚለው የብዙዎቻችን ሀሳብና ጥያቄ ነው የሚሆነው። ምናለት ነገሮቹን ጋብ አድርጎ ቢያንስ ሰከን ባለ መልኩ ማስተካከል የሚቻልበት ነገር ደርሶ ነበረ። ነገር ግን ያው ነገሩ እንዳይስተካከል ጫፍ ላይ ደርሶ መፍትሄ እንዳያገኝ አድርገዋለች። ነገሩን አበላሽተዋለች። አመጣጧ ጥሩ ነበረ፣ ነገር ግን አበላሽተዋለች አሁን ላይ። ስለዚህ ሜላት የምላሽ ምት ሊሰጣት በአሁኑ ሰዓት ዝግጅቱ ተጠናቆ ጨርሰዋል ማለት ነው። እንግዲህ ሩታውን ዝምተዋለች፣ ሰብር መንገድ ላይ ደርሳለች። ዛሬ ማታ ምን እንደምትላት ምላሿን ሁላችንም የምንጠብቀ ይሆናል። ከዛም ባሻገር ደግሞ በተለይ የአብርሽ ቤተሰቦች እጅግ በጣም እንደተበሳጩና እንደተናደዱባትም በዚሁ እነግራችኋለሁ ማለት ነው። ሁለቱም እንግዲህ እህቶቹ በተለይ ኤልዱ የሆነ ሰዓት ሚላት በወታ አንድ ቪዲዮ በሰራች ሰዓት ተው ብላ መልእክት እንደ ምክር ባዘለ እንጂ የተናገረችው ኃይለ ቃል አልነበራትም። ነገር ግን እሷ ደጋግማ ባሽሙርም እንዲሁ ቅኔ ባዘለ ነገርም በጣም ብዙ ነገሮች እየነካካች ነገር ነበረ። ከዛ በፊትም ደግሞ የተንቢ ጋር ድረስ ሄደ። የመጀመሪያው አካባቢ ታውቃላችሁ የተንቢን በጣም ተናዳ ነበረ። ከዛ በመካከል ደግሞ ትንሽ የሆነ ሰዓት ላይ ጸጥ ያለ ነገር ነበረ። ከዛ ደግሞ እንደገና ነገሩ እንደውም መቆፈር ጀምሯል ማለት ነው። አሁንም ደግሞ ደጋግመዋለች። እነሱ ቦታ ሰጥተው ምላሽ እንኳን አልሰጧትም። እና አንዳንድ ጊዜ ነገሮችን ለማብረድ ሲባል ሰው ያስተውላል። አንድ ሰው የሆነ እልህኛ ሆኖ ሲመጣባችሁ፣ አንዳንድ ጊዜ ደግሞ እናንተ ደግሞ በራድ የነደደውን እሳት ለማጥፋት ማጥፊያውን ውሃ ይዛችሁ ካልተዘጋጃችሁ በሚነደው ላይ ሌላ እሳት ጋዝ የምታርከፈከፉ ከሆነ ነገሩ ይነዳል ማለት ነው። እና የሩታና የአብርሽም ዝምታ በእሷ ዙሪያ ላይ በተለይ ሀሳብ ባለመስጠታቸው የእውነት ለመናገር እኔ በጣም ነው ያደነኳቸው። በተለይ ሩታ ማለት ነው በጣም ጎበዝና አስተዋይ ልጅ ናት። እና ሜላት በአደባባይ አውጥታ ቤተሰቧን እኮ አሰጣች ማለት ነው፣ አዋረደች። እውነት ለመናገር ከሩታ ጥፋት ይልቅ የሜላት ጥፋት እጥፍ ነው የሚበዛው። ከዛም ባሻገር ደግሞ ሰው በጣም በብዙ ሁኔታ ላይ እሷን ነው የሚቆጣው። እና ደግሞ የሚገርመው ነገር ስለ እሷ ማለት እንደው ልክ ከአንቺ እናትነት ከአንቺ እህትነት ይልቅ በአደባባይ ማንም የማያውቃት በስጋም ሆነ በምን የማያውቃት እንደዚሁ ለእሷ የሚሰጣት ፍቅር የነዛ ሰዎች እህትነት ይበልጣል ብዬ አስባለሁ። ቢያንስ እንኳን ገበናዋ ለመሸፈን ሞራሯን ለመጠበቅ የሚያደርጉት ርብርብና የሚሰጧት ፍቅር እውነት ያስቀናል ማለት ነው። ስለዚህ አንቺ ከዚህ ልትማሪ ይገባሻል። የእውነት በአሁኑ ሰዓት እውነት ሊኖርሽ ይችላል፣ አናቅም ስህተት ሊኖራ ትችላለ ሩታ ጋር። ነገር ግን ስህተትን በስህተት ከመደረብ ይልቅ ስህተትን ማረሙ የተሻለ ነበረ። እንግዲህ ጥፋቱን አጥፍተሸዋል። መልስሽን እንግዲህ ቻይ ውላለው። ነገሩ ግን ከባድ የሚሆን ይመስለኛል።